መላ ኢትዮጵያ ህዝብ አሁን አከባቢውን በግሪን የማልበሱ ተግባር ዛፍ መትከል ብቻ ሳይሆን ምግብ መትከል፣ መድኃኒት መትከል፣ ዝናብ መጥራት፣ ማር ማብዛት፣ ለከብቶች በቂ የሆነ መኖ ማሰናዳት፣ የአፈር መሸርሸርን መታደግ ለልጆቻችን ካሉን ሀብቶች መካከል እጅግ ዋነኛ የሆነውን መሬታችንን፣ የተፈጥሮ ሀብታችንን፣ ንጹሃችንን ማሸጋገር ስለሆነ ትልቅ ትልም፣ ትልቅ ሀሳብ በኢትዮጵያውያን የተባበረ ክንድ እየተሰራ ያለ ታሪክ ስለሆነ ባቀድነው ባሰብነው ልክ እስክንፈጽም እንደ ከዚህ ቀደሙ የጸና አቋምና ትጋት ከሁላችን ይጠበቃል።